ኢንጂነር ከማል አህመድ እባላለሁ። በኢትዮጵያ ኤሌክትሪክ ኃይል የታላቁ ኢትዮጵያ ህዳሴ ግድብ ኃይል ማመንጫ ጣቢያ ስራ አስኪያጅ ነኝ። ዛሬ የታላቁ ህዳሴ ግድብ ውሃ ከመያዝ እስከ ኃይል ማመንጨት ድረስ ያለውን ሂደት በጋራ አብረን እናያለን። አሁን የምንገኘው በግድቡ በቀኝ ክፍል ወይም ራይት ባንክ ፓወር ሃውስ የምንለው ቦታ ላይ ነው ያለ ነው። ግድቡ ግንባታው ሲጠናቀቅ 74 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም ይኖረዋል። ይህም የጣናን 2 እጥፍ በላይ ውሃ የመያዝ አቅም እንዲኖረው ያስችለዋል ማለት ነው። ይህ ማለትም ግድቡ ተገንብቶ ሲጠናቀቅ ታላቁ ህዳሴ ግድብ በኢትዮጵያ ትልቁ ሰው ሰራሽ ሐይቅ ውሃ በመያዝ መጠኑ ይሆናል ማለት ነው። ይህ ውሃ መጀመሪያ ወደ ዩኒቶች ከመግባታቸው በፊት እዚህ እንደምታዩት ፔንስቶክ ወይ ደግሞ ቱቦ የሚመስሉት ትልቅ ቱቦ የሚመስሉት ቴክኒካል ተርሙ ፔንስቶክ በሚባለው አማካኝነት አድርጎ ወደ ታች የሚገባ ነው የሚሆነው። የፔንስቶኩ መጀመሪያ ላይ ወይ ደግሞ ከፍታ ላይ ኢንቴጌት ወይም ደግሞ የውሃ መቆጣጠሪያ በሮች ይኖሩናል። በእነሱ በሮች አማካኝነት በሩ ሲከፈትለት ውሃው በፔንስቶኩ አድርጎ ወደ ዩኒቶቹ ከዩኒቶቹ የአንደኛው አካል ተርባይን በሚባለው አካል ይሄዳል ማለት ነው። ከዚህ ከገባ በኋላ ታች ላይ ተርባይኑን አሽከርክሮ እንዲሁም በጀኔሬተር አማካኝነት በትራንስፎርመር አማካኝነት የሚመነጨውን ኃይል ደግሞ ወደ ታች ወርደን በጋራ እናየዋለን። ይህ ደግሞ ፓወር ሃውስ ወይም የኃይል ማመንጫ ክፍል የምንለው ነው። ይህ ግንባታው በቅድሚያ የተጠናቀቀው የኃይል ማመንጫ ክፍል ውስጥ 2 ዩኒቶች ያሉ ሲሆን እያንዳንዳቸው 375 ሜጋዋት ማመንጨት ይችላሉ። ይህ በዚህ በኩል የሚታየው የመጀመሪያው ዩኒት ወይም የካቲት ወር ላይ ተመርቆ ወደ ስራ የገባው ሲሆን ከጀርባ የምትመለከቱት ደግሞ ሁለተኛው ዩኒት ወይም በእኛ ዩኒት 9 የምንለው ነው። ይህም የኃይል ማመንጫውን የማመንጨት አቅም ወደ 750 ሜጋዋት ከፍ በማድረግ በሀገሪቱ ከጊቤ 3 በመቀጠል ሁለተኛው የኃይል ማመንጫ ጣቢያ ያደርጓል። በዚህ የኃይል ማመንጫ ክፍል ውስጥ የሚገኙት ዋና ዋና አካላቶች ተርባይን እንዲሁም ጄኔሬተር የሚባሉ ሲሆን ተርባይን ከዚህ ወለል በታች የሚገኘው ክፍል ውስጥ የሚገኝ ሲሆን ጄኔሬተር ደግሞ እኛ የቆምንበት አሁን የቆምኩበት ቦታ በታች የሚገኘው ነው። እላይ በውሃ መልክ ያጠራቀምነውን ኃይል ወይም ፖቴንሻል ኢነርጂ ወደ መካኒካል ኢነርጂ በመቀየር የሚያገለግለን አካል ተርባይን የሚባል ሲሆን ያንን ወደ መካኒካል ኢነርጂ የተቀየረ ኃይል ወደ ኤሌክትሪካል ኢነርጂ በመቀየር ደግሞ የጀነሬተሩ አገልግሎት ይሰጠናል ማለት ነው። እንደምትመለከቱት እዚህ ከፊት ለፊቴ የሚታዩት አካላቶች ደግሞ ዩኒቱን ለመቆጣጠር የምንጠቀምበት ኮንትሮል ዲቫይስ የምንላቸው ነው። ይህ ሎካል ኮንትሮል ፓናል የምንለው ዩኒቱን የምንቆጣጠርበት ሲሆን በመቀጠል ደግሞ ፕሮቴክሽን ሲስተሞች፣ ከዛ በመቀጠል ደግሞ ለዩኒቱ ኦግዚለሪ ፓወር የሚሰጡት ወይም ደግሞ ዩኒቱ ኃይል ለማመንጨት አገልግሎት በሚሰጥበት ጊዜ የሚጠቀመውን ኃይል ለማግኘት እንዲረዱት ኃይል እንዲሰጡት የሚረዱት አካላቶች ናቸው። እያንዳንዱን ከሰው የሚሰጠውን ትዕዛዝ ወደ ኤሌክትሪካል እና ከቀጥሎ ደግሞ ወደ መካኒካል በመቀየር የኃይል ማመንጨቱን ወይም ደግሞ የኃይል ማመንጨቱን ስርዓት የሚያሳልጥልን አካል ነው። ከተርባይኑ በመቀበል ጀነሬተሩ መካኒካል ኢነርጂውን ወደ ኤሌክትሪካል ኢነርጂ በመቀየር ወደሚቀጥለው ስቴጅ ወይም ደግሞ ወደ ትራንስፎርመራችን ያስተላልፍልናል። ትራንስፎርመራችን ደግሞ የመነጨውን ኃይል ቮልቴጅ መጠኑን አሁን ከመነጨበት ቮልቴጅ መጠን ወደሚፈለገው የቮልቴጅ መጠን በመቀየር ለረጅም ርቀት ጉዞ ዝግጁ እንዲሆን ያደርግልናል ማለት ነው። ይህ ለረጅም ርቀት ጉዞ ዝግጁ የሆነ ኃይል በትራንስሚሽን መስመራችን ወይም ደግሞ በኃይል ማስተላለፊያ መስመሮች አማካኝነት ወደሚፈለገው ወደ በለስ፣ ከበለስ አድርጎ ባህር ዳር፣ ከባህር ዳር አድርጎ በማርቆስ አድርጎ አዲስ አበባ ገብቶ ግሪዱን ይቀላቀላል ማለት ነው። የሁለተኛው መስመር ደግሞ ከህዳሴ በመነሳት በደደይሳ አድርጎ ሆለታ ሰብስቴሽን የሚገባ ይሆናል። በዚህም የናሽናል ግሪድን ይቀላቀላል ማለት ነው። በአጠቃላይ የኃይል ማመንጫ ሂደቱ በህዳሴ ይህንን ይመስላል።